ሰላም ጥና ይስጥልን ክቡራና ተመልካቾቻችን ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዜና እናሰማለን ከዜናው ጋር ተማነኝ በደቡብ ምስራቅ ኦሮሚያ የባሌ ዞን የደዌ ሰራር ነዋሪዎች ከሶማሌ ክልል ልዩ ፖሊስ ኃይል የተሰነዘረባቸውን ጥቃት ሙሉ በሙሉ መመከታቸውን ምንጮች ገለጹም በሶማሌ ልዩ ፖሊስ ኃይልና በደዌ ሰራር የነፃነት ታፋላሚዎች መካከል ሀራሆሜ ተብሎ በምጠራ ቦታ ላይ በተካሄደው ውጊያ ስድስት የልዩ ፖሊስ ታጣቂዎች ተገድለዋል ከነፃነት ኃይሎች ሁለት ሰዎች ተሰውተዋል ሁለት ቆስለዋል የባሌ ምንጮች እንደገለጹት የኦሮሚያን ድንበር ጥሶ ወደ ባሌ ዞን የዘለቀውን የሶማሌ ክልል ልዩ ፖሊስ የዳዊ ሰራር የነፃነት ተፋላሚዎች ባደረጉት ርብርቦሽ ወረራውን መክተው ውጊያው የተካሄደበትን ሃራሆሜን ሙሉ በሙሉ ተቆጣጥረዋል ረጅም ሰዓት በፈጀው ውጊያ በሶማሌ ልዩ ፖሊስ ቁጥጥር ስር የነበረውን የሃራሆሜን አካባቢ መልሰው የተቆጣጠሩ የነፃነት ኃይሎች ሽንፈት ያጋጠመው የሶማሌ ክልል ልዩ ፖሊስ ኃይሉን አጠናክሮ ወደ ኦሮሚያ ድንበር እየተንቀሳቀሰ ነው ብለዋል በተያያዘ ዜና የሶማሌ ክልል ልዩ ፖሊስ ኃይል ሰኞ በጉጂ ዞን ነገሌ ቦረና ከተማ አካባቢ በሚገኘው የጉሚ አልዴሎ ወረዳ ቀጤ ዋሬ ተብሎ የምጠራውን አካባቢ በመውረር በዜጎች ላይ ከፍተኛ ጉዳት አድርሰዋል ከብቶችንም ዘርፈዋል በወረራው ጃተኒ አኮቱ የተባሉ የኦሮሞ ተወላጅ ተሰውተዋል የሶማሌ ክልል ልዩ ፖሊስ ከዚህ በፊትም ከጉጂና ቦራና ዞኖች ከብቶችን ዘርፈው ከወሰዱ በኋላ ከብቶቻቸውን ሊፈልጉ የተከተሏቸውን ሰዎች ከአምስት እስከ ሰባት ዓመት ማሰራቸውን የነገሌ ቦረና ምንጮች ገልጸዋል የኦሮሚያ ፕሬዝዳንት ለማመገርሳ በቅርቡ በድረዳዋ የጠራውን ስብሰባ ውድቅ ያደረገው የሶማሌ ክልል ፕሬዝዳንት በተቃራኒው የክልሉን ፖሊሶች ወደ ተለያዩ የሀረርጌ አካባቢዎች ልኮ ጥቃት መፈጸሙ አይዘነጋም ሁኔታውን የምከታተሉ ወገኖች ኦፒዲዮ ለኦሮሞ ህዝብ ጥቅም አለመቆሙን ያሳያል ይላሉ የሶማሌ ክልል ልዩ ፖሊስ በአጋዚ ወታደሮች የምታገዝና በህዝባዊ ወያኔ ሀርነት ትግራይ ጀነራሎች የምመራ ሀይል መሆኑ ይታወቃል ከ እስከ 205 ዓ ም ከትምህርት ቤት የታገደውና በኋላ በህዝባዊ ወያኔ ሀርነት ትግራይ የጸጥታ ኃይሎች የተገደለው የወጣት ጃገማ በዳኔ ፎቶግራፎች በተለያዩ የአምቦ ከተማ አካባቢዎች መለጠፉን ተከትሎ የኮማንድ ፖስት ኃይሎች በተማሪዎች ላይ ጥቃት ማድረሳቸውን ምንጮች ገለጹ የወጣት ጃገማ በዳኔ ፎቶ በአዲስ ከተማ ትምህርት ቤት በስልክ እንጨቶች በግድግዳዎች እና በተለያዩ ቦታዎች መለጠፋቸውን የአይንም ማኞች ገልጸዋል በተያያዘ ዜና የገና በዓል እለት በአምቦ ተቀስቅሶ የነበረውን ግጭት ተቅርታ በተያያዘ ዜና የገና በዓል ዕለት በአምቦ ተቀስቅሶ በነበረው ግጭት ሁለት ወጣቶች ቆስለው አምቦ ሆስፒታል በመታከም ላይ ይገኛሉ ከቁስለኞቹ መካከል አብቴ ጸጋይ የሚባል ወጣት ይገኝበታልም ተብሏል። አምቦ ውስጥ በሚገኘው የሰንቀሌ ፖሊስ ማሰልጠኛ ከአምስት ሺህ የሚበልጡ የኦሮሞ ተወላጆች ታስረው እንደሚገኙ ምንጮቹ በተጨማሪ ገልጸዋል ከአየር ንብረት መቀያየር ጋር በተያያዘ ሁኔታ በምዕራብ ሀረርጌ ዞን በገለምሶ ከተማና ና በአካባቢው በሚገኙ ነዋሪዎች ንብረት ላይ ከፍተኛ ጉዳት መድረሱ ታወቀ ከገለምሶ አካባቢ የደረሰን የቪዲዮ መረጃ እንደሚያሳየው አትክልትና ፍራፍሬዎች እንዲሁም ሌሎች የግብርና ውጤቶች ከጥቅም ውጪ ሆነዋል በገለምሶ በብዙ ሚሊዮን ብር የሚቆጠር ንብረት መውደሙን የሚገልጹ የአካባቢ ምንጮች ሀገሪቷን አስተዳድራለው የምለው አካል የህዝቡን ችግር ለመፍታት የወሰደው እርምጃ የለም ብለዋል የሀረር ነዋሪዎች የዋባ በሽታ ወረርሽኝና የድርቅ ሰለባ በሆኑበት በአሁኑ ወቅት ከቦታ ቦታ ተዘዋውረው ራሳቸውን ከአደጋ እንዳይታደጉ የህዝባዊ ወያኔ ሀርነት ትግራይ የአስቸኳይ ጊዜ አዋጅ ደንቃራ እንደሆነባቸው ይናገራሉ የትግራይ ህዝብ ነፃነት ግንባር የስለላ ቡድኖች የኦነግ መዋቅር እናደራጃለን እያሉ ብሔረተኛ የኦሮሞ ተወላጆችን በማሰር ላይ እንደምገኙ የአይራ ምንጮች አጋለጡ ከምዕራብ ወለጋ ዞን ከአይራ በደረሰን መረጃ መሰረት የህዝባዊ ወያኔ ሀርነት ትግራይ የስለላ ማዋቂዎች የኦሮሞ ነፃነት ግንባር ደጋፊዎች መስለው በመቅረብ ብሔረተኛ ኦሮሞዎችን በማሰርና በማሳሰር ላይ ይገኛሉ ቀሮ የኦሮሞ ወጣቶች ከምዕራብ ወለጋ ከአይራ ባስተላለፉት መልእክት ዜጎች አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል የኦሮሞ ህዝብ ነፃነቱን እስከምቀዳጅ ድረስ ትግላችን ቀጣይ ነው ያሉት የአይራ ቀሮ የኦሮሞ ወጣቶች ስራትና ግድያ ከነፃነት ትግሉ ወደኋላ አይመልሰንም ብለዋል የአይራ ወጣቶች አክለውም ጠላት ሞራላችንን ለመስበት ለመስበር ጥረት ያደርጋል እኛ ደግሞ የነ ባሮቱምሳ ቱምሳ ኤለሞ ቅልጡ ነጢ ገመዳ ጉተማ ሐዋስ ለገሰ ወጊና ሌሎች የተሰውለትን አላማ ከግብ ለማድረስ እስከ መጨረሻው እንታገላለን ብለዋል የኦሮሞ ህዝብ የመብት ጥያቄ ምላሽ እስከሚያገኝ ድረስ ህዝባዊ ትግሉ ቀጣይ ነው ስሉ የምዕራብ ሐረር የደሮ ለቡ ወረዳ የመቸራ ከተማ ነዋሪዎች ተናገሩ ነዋሪዎቹ እንደተናገሩት የህዝባዊ ወያኔ ሀርነት ትግራይ የኮማንድ ፖስት ታጣቂዎች በርካታ የኦሮሞ ወጣቶችን በመቻራ ፖሊስ ጣቢያ አስረው በማሰቃያ ላይ ያሉት ቅርታ አስረው በማሰቃያት ላይ ያሉት ህዝባዊን ትግል ለማኮላሸት በማሰብ ነው ህዝባዊ ወያኔ ሀርነት ትግራይ ስልጣን ከተቆናጠጠ ወዲህ በሀገሪቷ ሰላም ሰፍኖ አያውቅም ዜጎችን ማሰርና ማሸበር የስርዓቱ መለያ ሆኗል ያሉት የመቻራ ምንጮች ህዝባችንን በጠመንጃ ፈሙዝ በመግዛት የነፃነት ትግላችንን ማፈን አይቻልም በማለት ተናግረዋል በሀገራችንና በቀያችን እንደ ሁለተኛ ዜጋ ተቆጥረናል ስሉ የድረዳዋ የመልካ ጀብዱ ወጣቶች ተናገሩ ደመቅ ትል የነበረችው የድረዳዋ የመልካ ጀብዱ አካባቢ አሁን ጥርጣሬና እንግልት ነግሶባታል የህዝባዊ ወያኔ ሀርነት ትግራይ የኮማንድ ፖስት የጸጥታ ኃይሎች መግባትና መውጣት ከልክለውናል ስሉ የመልካ ጀብዱ ወጣቶች በምሬት ይናገራሉ የድሬዳዋ ወጣቶች አካባቢያቸውን ለቀው ተደብቀዋል አሊያም ወደ ጎረቤት ሀገሮች ተሰደዋል አሊያም እስር ቤቶችን አጣበዋል ሲሉም ምሬታቸውን ገልጸዋል የህዝባዊ ወያኔ ሀርነት ትግራይ የጸጥታ ኃይሎች እየሰጡ ያሉት ምክንያት የኦነግ አባላት በመካከላችሁ ተሰግስገዋል ወይም እናንተም ኦነግ ናችሁ የምል መሆኑን ከድሬዳዋ መልካ የደረሰን ዜና አመልክተዋል በህዝባዊ ወያኔ ሀርነት ትግራይ የተቃጣውን ጥቃት ለመመከት ህዝባችን ታጥቆ ከመታገል ውጭ ሌላ አማራጭ የለውም ስሉ የምስራቅ ሸዋ የቦሰት ነዋሪዎች ተናገሩ በምስራቅ ሸዋ ዞን የቦሰት ወረዳ የገጠር ቀበሌ ነዋሪዎች እንደተናገሩት የህዝባዊ ወያኔ ሀርነት ትግራይ የኮማንድ ፖስት የጸጥታ ኃይሎች ሰዎችን በጭካኔ በመግደልና በማሰር ላይ ይገኛሉ በቅርቡ አንድ ሰው በኮማንድ ፖስት ታጣቂዎች መገደሉንና ሌላ አንድ ሰው መቁሰሉን የቦሴት ምንጮች ገልጸዋል የኮማንድ ፖስቱ የአጋዚ ወታደሮች ብሔረተኛ ብለው የጠረጠሩትን ሰው ካላገኙ ቤተሰብ ወይም ዘመድ አዝማድ ሳይለዩ በማሰር በማሰርና በማሳሰር ላይ ይገኛሉ ብለዋል ምንጮቹ በተለይ የቦሴት ወረዳ ቄሮ የኦሮሞ ወጣቶች ራስን የመከላከል መብት ተጠቅመው በወሰዱት ራስን የመከላከል እርምጃ በአንድ የህዝባዊ ወያኔ ሀርነት ትግራይ ሰላይ ላይ የማስተማሪያ እርምጃ ወስደዋል ይህን ተከትሎ ሰላዩን ገለዋል ተብለው የተጠረጠሩትን የኦሮሞ ተወላጅ ለመያዝ ያደረጉት ሙከራ ባለመሳካቱ ሶስት ልጆቻቸውን በማሰቃየት ላይ እንደሚገኙ የቦሴት ምንጮች አክለው ገልጸዋል። እንግዲህ ውድ ተመልካቾቻችን ለሰአቱ ያዘጋጅ ነው የዕለቱ ዜና በዚሁ ተጠናቋል ደጀኔጉ ጉተማነኝ መልካም ቆይታ